ውድ የተከበራችሁ ወዳጆቼ በያላችሁበት የምድር ዳርቻ ሁሉ ሰላምና ጤና እንዲሆንላችሁና እንዲበዛላችሁ ከልብ ይመኛለሁ ውድ ወዳጆቼ በዚህ ቪዲዮ የምነግራችሁ ሪሰ ጉዳይ ስለ ምስጥረ ደም የሚመለከት ነው ምስጥረ ደም የኢየሱስ ክርስቶስ ደም ምስጥር እውነታ ስገለጥ ይህን በምመለከት ነግራችኋለሁ እስከ መጨረሻው ድረስ ተከታተሉኝ ግብዣዬ ነው እንደምታወቀው ደም ስባል የሰዎችም ሆኔ የእንስሳት ደም እንዳለ የታወቀ ነው ነገር ግን በቅራኔው መስቀል ላይ ተሰቅሎ ክቡር ደሙን ያፈሰሰው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ልዩ ነው በኢየሱስ ክርስቶስ ደም ውስጥ ታላቅ ኃይል አለ በኢየሱስ ክርስቶስ ደም ውስጥ ያለው ታላቅ ኃይል ኀጢአትን የማስተሰረ ወይም የመደመንሰስ ብቃት ወይም ችሎታ አለው በብሉ ክዳን ዘመን ሰዎች ኀጣት በሚሰሩብ ጊዜ ለኀጣታቸው ይቅርታ ወይም ስሬት የሚያገኙት የበሬ የፍየል የበጎች ወይም የፍየሎች ደም ወይም መሥዋዕት በማቅረብ እንደሆነ ይታወቃል በእንስሳት መሥዋዕት አማካኝነት የሚገኘው የኀጢአት ስርየት ጊዜያዊ ብቻ ነበረ ጊዜያዊ አንድ ሰው ኀጢአት በፈጸመ ጊዜ ሁሉ የእንስሳትን መሥዋዕት የማቅረብ ግዴታ ነበረበት ግዴታ አለበት ይሁን እንጂ ነውርና ኀጢአተኛ ባሕር የሌለበት ክቡር የሆነው ንጹሕ የሆነው የኢየሱስ ክርስቶስ ደም ዘላቂና አስተማማኝ የሆነ የኀጢአት ስረት ወይም የኀጢአት ቅርታን ያስገኛል ዘላቂና አስተማማኝ በብሉ ክዳን ዘመን የነበረው ዘላቂና አስተማማኝ አልነበርም ሰው ኀጢአት በሠራ ቁጥር የበሬ ወይም ደሞ የወፈን ወይ ደሞ የበግ ወይም ደሞ የፍየል መሥዋዕት ማቅረብ ነበረበት ነገር ግን ነውርና እንከና አልባ የሆነው የእግዚአብሔር ልጅ የሆነው የኢየሱስ ክርስቶስ ደም ዘላቂና አስተማማኝ የሆነ የኀጢአት ስርት ያስገኛል ይህን ሀቅ በምመለከት የዕብራውያን መልክስ ጻፊ እንዲህ ይላል ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞቴ ስራ ሄሌናችሁን ያነጻ ይሆን ይላል ዕብረውያን ዘጠኝ ዐሥራ አራት ነውር የሌለው ሆኖ የበዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም ኀጢአት የሞቴ ሥራ ነው የሞቴ ተግባር ከዚህ ከሞቴ ሥራ ነጻ ማውጣት የምችል ነጻ መውጣት የምቻለው በክርስቶስ ደም በመታጠም ነው በክርስቶስ ደም መስጥረ ደም የክርስቶስ ደም ያነጻል የክርስቶስ ደም ዘላለማዊ ነው በዓለም ላይ እጅግ የታወቁ ቆሻሻን ለማስለቀቅ የምንጠቀምባቸው ሳሙናዎች በረኪና ኦሞ ላርጎ ሌሎችም ኬሚካሎች ሌሎች በርካቶች ናቸው እነዚህ የታወቁ ንጥረ ነገሮች አልባሳትን ሰውነትን በአጠቃላይ ውጫዊ ነገሮችን ቤትን የማጽዳት ኀይል በኖራቸውም ውስጣዊውን ማንነት ማጽዳት አይችሉም ውስጥን ማጽዳት አይችሉም ውስጣዊ ማንነት የሚጸዳው ወይም የሚነጻው በከበረውና አስደናቂ በሆነው በክርስቶስ ኢየሱስ ደም ብቻ ነው ውሃ ውጫዊን እድፍ የማጽዳት የማስለቀቅ ብቃት አለው ነገር ግን ውስጥን ማጽዳት አይችልም ይህ መንፈሳዊ ምስጢር ነው ውስጣዊ ማንነት እንዳሌ መገንዘብ ይኖርብናል ውስጥን መንፈስን ነፍስን ስሜትን አእምሮን አሮጌ አዳማዊ ባህሪ የማጽዳት ኃይል አለው የከበረው አስደናቂ የሆነው የክርስቶስ ኢየሱስ ደም ብቻ ነው ብሉ ክዳን በእንስሳት ደም ላይ የተመሠረተ አሮጌ ክዳን ወይም ውል ሲሆን እግዚአብሔር በከበረውና አስደናቂ በሆነው በክርስቶስ ኢየሱስ ደም ብሉ ክዳንን ወደ አዲስ ክዳን ቀየረው ለወጠው ይህም ታላቅ ምስጥር ነው የብሉ ክዳን መካከለኛ ሙሴ እንደነበረ ሁሉ የአዲስ ክዳን መካከለኛ ደግሞ ክርስቶስ ኢየሱስ ሆነ አዲስ ክዳንን ልዩ ያደረገው በክርስቶስ ደም ላይ መመሰረቱ ነው ስለ በኢየሱስ ክርስቶስ ክቡር ደም አማካኝነት የተደረገልን ከሰብአዊ አእምሮ በላይ የሆኑ እጅግ አስደናቂ የሆኑ ስድስት ነጥቦች ይነግራችኋለሁ ተከታተሎኝ አሁንም ግብዣ ነው አንደኛው የኢየሱስ ክርስቶስ ደም ከኀጢአት ሁሉ ያነጻል ከኀጢአት ሁሉ በአዳምና በሔዋን በኩል የመጣውን ሁሉ አንድ የሚቀር ነገር የለም ሁሉ አንደኛ ዮሐንስ መልእክት ምዕራፍ አንድ ቁጥር ሰባት ሁሉ የሚቀር ትንሽ የለም የሚቀር ጥቃቅን ነገር የለም ሁሉ የኢየሱስ ክርስቶስ ደም ከጣት ሁሉ ያነጻል ሁለተኛው የኢየሱስ ክርስቶስ ደም ከአባቶቻችን የወረስነውን የውርስ ኀጢአት ይዋጃል ዋጅቶናል የውርስ ኀጢአት አንደኛ ጴጥሮስ ምራፍ አንድ ቁጥር አሥራ ስምንትና አሥራ ዘጠኝ በርካታ የሃይማኖት ሰዎች የውርስ ኀጢአት የሚባል ነገር የለም ብሎ ያስተምራሉ ነገር ግን የውርስ ኃጢአት አለ ሦስተኛው የኢየሱስ ክርስቶስ ደም የኃጢአት ስርየት ያስገኛል የተያያዘ ነው ሁሉም ነጥቦች የተያያዙ ናቸው ሮሜ ምዕራፍ 3 ቁጥር 25 አራተኛው የኢየሱስ ክርስቶስ ደም ኃይል ስልጣን ወደ አባቱ አቀረበን ኤፌሶን መልእክት ምዕራፍ 2 ቁጥር 13 ይሄ በጣም አስደናቂ ነገር ነው ወደ አባቱኑ ያቀረበን የኢየሱስ ክርስቶስ ደም ወደ አባቱኑ ያቀረበን ተጣልተን ነበር በኃጢአል ምግናት ተለያይተን ነበር ወድቄን ነበር ጠፍቴን ነበር የኢየሱስ ክርስቶስ ደም ግን አቀረበን አምስተኛው በኢየሱስ ክርስቶስ ደም ተቀደስን አያችሁ ቅድስና ሰጠን አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 የዕብራውያን መልእክት ምዕራፍ 12 ቁጥር 24 ላይ ቀደሰን ተቀደስን ቅዱሳን ሆን ይህም የተደረገው በጸጋው ነው በደሙ ኃይል የተደረገልን ታላቅ ስጦታ ነው እርኩስ ነገር የለም አልረከስንም እርኩስ አልነበር አሁን ጸርቄናል አሁን ተቀድሴናል የበታችኝነት የሚባል ነገር እኛ ዘንድ የለም ስንፍና የለም ለግሶ አያስፈልግም ተቀድሴናል ጸርቄናል የእግዚአብሔር ልጆች ሆኔናል ስድስተኛውና የመጨረሻው መጨረሻው የኢየሱስ ክርስቶስ ደም ወደ እግዚአብሔር መንግሥት አስገባን ኦ ክብር ለእግዚአብሔር ይሆን ቆላስያስ ምዕራፍ 1 ከቁጥር 1ሥራ 3 እስከ 1ሥራአራት የኢየሱስ ክርስቶስ ደም ወደ አባቱ ነው ወደ እግዚአብሔር መንግሥት አስገባን ገብቴናል አሁን የምንገኘው በእግዚአብሔር መንግሥት ውስጥ ነው የእግዚአብሔር መንግሥት ዋና መሥራ ቤት በዚህ ምድር ላይ ቤተ ክርስቲያን ናት ጌታችን ኢየሱስ ክርስቶስ መጣ መንግስቱ በሙላት ይመሰረታል። ሞት ሥቃይ ስደት መከራ ችግር ራብ ችጋር ሁሉ ይቀራል ለግሶ ይቀራል ኀጢአት ይቀራል አመፅ ይቀራል ክፋት ይቀራል በጣም ደስ የምል ነው ስለዚህ የኢየሱስ ክርስቶስ ደም ያጥባል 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 ከርኩሰት ያጥባል ያጥባል እንዲሁም ደግሞ የኢየሱስ ክርስቶስን ደም የሚያጥላሉና የሚያክፋፉ ይቀጣሉ ከፍተኛ ፍርድ ይጠብቃቸዋል እንግዲህ እነዚህ ስድስት ነጥቦች በደሙ አማካኝነት የተደረገልን ታላቅ በረከት የሚያሳዩ ናቸው በመሆኑም ትሕትና እየመሰለን በራሳችን ላይ የምናወጀው የስንፍና ቃል የቤታችኝነት ማንጎራጎር ርም ለክሶ ኀጢአተኝነት በደለኝነት ባዶነት ለክሶ በአስቸኳይ መቆም አለበት በአስቸኳይ መቆም አለበት ለምን በክርስቶስ ነፃ ሆኔናላ የክርስቶስ ኢየሱስ ደም ፈሶልናላ በክርስቶስ ተባርኬናላ በክርስቶስ ጸርቄናል በክርስቶስ ተቀድሴናል ሁሉ የሆነው በክርስቶስ ኢየሱስ ነው በክርስቶስ ምረት አግንቴናል ይሁን እንጂ ይህን እግዚአብሔር ያደረገልን ድንቅ ታላቅ ነገር ታላቅ በረከት ባለማወቅ ራሳቸውን የማያምኑ በእግዚአብሔር የማይመኩ አማኞች አሉ ከዚህም የተነሳ ንሳ ገብቶ አይረኩም ንሳ ገብቶ አይጠግቡም ካላለቀሱ እግዚአብሔር ይቅር ያላቸው የማይመስላቸው በርካታ ሰዎች አሉ በእምባ እግዚአብሔርን ለማታለል ይሞክራሉ በጩኸት እግዚአብሔርን ማታለል ይሞክራሉ በመፍጨርጨር እግዚአብሔርን ለማታለል ይሞክራሉ ይህ ትክክል አይደለም በቃ ተምሬናል ምረት ተደርጎልናል ጽርቅ ተደርጎልናል ቅድስና ተደርጎልናል ምረት ተደርጎልናል። ስለዚህ የሚያስጨንቀን የሚያውኬን የሚያስለቅሴን አንዳች ነገር ሊኖር አይገባም ስለዚህ ዕውቀት ያስፈልጋል እውቀት መንፈሳዊ ዕውቀት መንፈሳዊ ዕቀት ጥበብ ማስተዋል ያስፈልገናል ያለ ማስተዋል የምደረግ ማንኛውም ነገር ከንቱ የከንቱ ከንቱ ነው በክርስቶስ ኢየሱስ ደም የተደረገልን በርካታ ነገሮች አሉ ድንቅ ነገሮች አሉ እግዚአብሔር ከአእምሯችን በላይ ሆኔ ታላላቅ ነገሮችን አድርጎልናል እንግዲህ መልእክቴ ሄኖ ምስጥር ደም የኢየሱስ ክርስቶስ ደም ምስጥር ስገለጥ ይሄ ነው ይህን መልእክት ሌሎችም እንዲረዱ የተሰጣቸውን ሀላፊነት የተሰጣቸውን የአማኝነት ስልጣን ታላቅ በረከት እንዲረዱ ተረድቶ እግዚአብሔርን ማመስገድ እንዲችሉ ላይክ አድርጉ ሼር አድርጉ የኢየሱስ ክርስቶስ የደሙን ኃይል ምስጥር እንዲረዱ አድርጉ ሌሎችም እንዲ እንዲደርሳቸው አድርጉ ሐሳብ ካላችሁ ጥያቄ ካላችሁ አስተያየት ካላችሁ እቀበላለሁ ስለ አዳመጣችሁኝ አመሰግናለሁ እግዚአብሔር ይባርካችሁ